guys እንዴት ናችሁ ሰላም ናችሁ እንዴት ነው ይሄ ነገር አላማራችሁ እኔ በጣም በጣም አምሮኝ በቃ ዛሬ እኔ እንጃ ምን ልበላችሁ የብር አምሮቴ ዛሬ ነው የተወጣሁት ምን ይመስላችኋል እንደዚህ በቃ ይሄን ብራውን እስቲ ገምቱ ስንት ሺ አልያም ስንት መቶ ይሆናል ብላችሁ ገምታላችሁ ገምቱት ደሜን የጠጣው በሰው ሀገር እድሜን የጨረስኩኝ ልጅነቴን ሽጬ በሰው ሀገር በከዳምነት ተቃጥዬ ያመጣሁት ይሄ ነው ምን ትላላችሁ እንዴት ነው እንደዚህ ያጠራቀመ ሰው የለም እንደዚህ እንደኔ ያጠራቀመ የለም ወይ ያጠራቀመ ሰው ካለ እስኪ እንደዚህ ሳይው በጣ አሁን ዛሬ መንቀልፍ ማይዘኝም ነይ ጀማ ተንከራተትኩልሽ በቀም በጨለማ ደማማንች ልቤ ከወዴት ይገኛል ሆይ ይለኛል ሰው ከሰራ ይለወጣል ማለት ነው ክፉ ነገር ከሰው ካልተመኘን በቅንነት መድኃኒዓለምን ካመን እንለወጣለን ማለት ነው ሰርቀን ወይም ማጨርብረን ሳይሆን በላባችን ጠባርገን ማለት ነው Oh no. Oh, no.